መንግስት ማንንም አይደግፍም ማንንም አይቃወምም። የኛ ጉዳይ አይደለም መደገፍም መቃወም። ግን የሚሻለው ጠንካራ ብትሆኑ አንድ ብትሆኑ ለሀገርም ኩራት ለሀገርም ክብር ለተቸገረም ብዙ ጥቅም ይኖረዋል። ብዙ ደሃ ህዝብ አለን ከተጋገዝን በጋራ ልንፈታው ስለምንችል ራሱ አስተምሮ እንዴት ችግር እንደሚፈታ በደንብ ስለሚያስተምር በዛው አግባብ መፍታት ነው ጥሩ የሚሆነው። እውነተኛ ሙስሊሞች ከሆናችሁ አልሙስሊም አኩል ሙስሊም ለሁላችሁም ግዴታ ነው። እዚህ ያለ ሰው ሁሉ ወንድም ነው። ምንም ምርጫ የላችሁም። በቃ ሙስሊም ከሆናችሁ ሌላ ሙስሊም ወንድም ነው። ብትፈልጉም ባትፈልጉም ከወንድም ጋር ደግሞ ሰው ይጠቃጨቅ ይሆናል ይቀያየም ይሆናል እስከ መጨረሻው ይለያያችሁ። እዚህ የመጀመሪያው ነገር እንደ ወንድም አፎቶ ሊላ ያስፈልጋል ማለት ነው። ያልተነጋገራችሁ ያልተግባባችሁ አፎቶ ተባብላችሁ እንደ ሙስሊም እንደ ቤተሰብ እንደ ወንድማማች በፍቅር ስሜት መነጋገር ያስፈልጋል። ብዙ ጊዜ የተመኘነውን ያከናወንበት ቀን ነው። የሰው ልጅ ጥሩ ታሰበ ቀና ተሆነ አርቆ ተመለከተ አዘይ ተሆነ አገራዊ ሀሳብ ታለው ህዝባዊ አመለካከት ታለው ምንም የዓለም እንኳን ጎደሎ ቢሆን የሀሳብ አገር ቢሆን የችግር አገር ቢሆን ችግር እንደሚፈታ ማንም ሰው እርግጠኛ ነው። የዛሬው ቀን ምናልባት አልሐምዱሊላህ ረቢል ዓለሚን ብዙ ጊዜ ያሳለቀስንበትን ብዙ ጊዜ ያተለፈንበትን የወርጣንበትን የወረድንበትን ተስፋ ያየንበት ቀን ስለሆነ ደግሞ አፍርቶ ፍሬውን ሙስሊሙም ሆነ ክርስቲያኑ የሀገራችን ሰው የተደሰተበት ይሆናል ብለን ሙሉ ተስፋ አለን። አመሰግናለሁ። አልሐምዱሊላህ ረቢል ዓለሚን ሰላቱ ወሰላሙ ዓላ አሽረፍ አልአንቢያ ወልሙርሰሊን ሰይዲና ሙሐመድ ወዓላ አሊሂ ወሰሐቢሂ አጅማዒን። እንግዲህ ዛሬ የተቋቋመው ኮሚቴ እስከዛሬ የነበሩ ችግሮችን አርሞ ወደፊት ህዝበ ሙስሊሙ አንድ ሆነው በጋራ ልዩነቶች ሲኖሩ በሹራ በጋራ በመመካከር እየፈታ ወደፊት የሚሄድበትን አቅጣጫ የሚቀይስና ህዝበ ሙስሊሙ እስካሁን የሚፈልጋቸውን መንፈሳዊና የልማት ስራዎችን ጭምር አዘጋጅቶ ፕሮፖዛል አቅርቦ የእኛም ተቋም ተጠናክሮ የሚሄድበት የጋራ የሆነ ተቋም የከሌ ተቋም ክሌ ተቋም ሳይሆን የጋራ የህዝበ ሙስሊሙን የሚመራ ተቋም የሚሄድባቸውን በርካታ አቅጣጫዎችንም ቀይሶ የሚያስቀምጥ ኮሚቴ ነው የተቋቋመው። ስለዚህ ኮሚቴው ብዙ ኃላፊነቶች ይጠብቁታል። በዚህም ኃላፊነቱ ይወጣል የሚል ትልቅ እምነትና ተስፋ ነው ያለን። አመሰግናለሁ። ሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በዛሬው ቀን እስከዛሬ ድረስ ሙስሊሙ ማህበረሰብ ሲናፍቀው ሲያስበው የነበረውን ነገር ለማሳካት እዚች ሀገር ላይ እንግዲህ ጠቅላይ ሚኒስትራችን እንደሚሉት ተደምሮ እኩል እንደ ዜግነት ተሳታፊ የሚሆንበትን ስራ ለመስራት ጠንካራ ተቋም፣ ጠንካራ መሪ የሚፈጠርበትን ስራ በአጭር ጊዜ ሰርቶ ሙስሊሙ ማህበረሰብ የሚፈልገውን የሚያስበውን እዚች ሀገር ላይ እንደዜጋ እድገት፣ ብልጽግና፣ ሰላም፣ ልማትን ተሳታፊ የሚሆንበትን መድረክ የሚፈጥርበትን ስራ ለመስራት ኃላፊነት ተቀብሏል። ኃላፊነቱ ከባድ ቢሆንም ከሙስሊም ማህበረሰብ ከሄደባቸው መስመር ከለፋባቸው ልፋት አንጻር የአቅማችን ሁሉ ነፍተን በአጭር ጊዜ ይሄ ተቋም፣ ይሄ መሪ ድርጅት፣ ይሄ ኃላፊነት የሚሸከም አካል የሚፈጠርበትን ስራ በጋራ በመስራት የተሻለ ለውጥ እንዲመጣ ከተጀመረው የለውጥ እንቅስቃሴ ጋር ጠንካራ ደጋፊ ሆኖ በየአካባቢው ይህንን ሀሳብ ሁሉም በመያዝ ከአፍራሽ ሀሳቦች በመቆጠብ ስሜቶቻችንን በመያዝ ይሄ የታሰበና የተጀመረ ጉዳይ ግብ እንዲደርስ ሁሉም ከጎን እንዲቆም አደራ እያልን ጥሪያችን እናስተላልፋለን። ይሄ ቀን ስለደረሰን አላህ እናመሰግናለን። አመሰግናለሁ። ወሰላሙ አለይኩም ወረህመቱላህ ወበረካቱ። ያው ዛሬ እንደተባለው በጠቅላይ ሚኒስትሩ መሪነት የሙስሊም ማህበረሰብ ችግሮች ለማየት ሰፊ ውይይቶች ተደርጓል። ከዚህ በኋላ 9 ሰዎች ያሉበት ኮሚቴ ተመስርቷል። ይሄ ኮሚቴ እንደተባለው ወደ 5 ማንዴቶች ስራዎች እንዳሉት ነው ዛሬ ተጠቀሰው። አንደኛው የሙስሊም ማህበረሰብ ከማንኛውም ልዩነቶች አውጥቶ አንድ ለማድረግ ማድረግ የሚገባውን ሁሉ መስራት ነው። ሁለተኛ እንዴት የተጠናከረ ሁሉም ሰው የሚቀበለው የእስልምና ጉዳዮች እንዴት ይመስረት በምን መልኩ ይሁን የሚለውን ሙስሊሙ ማህበረሰብ ውስጥ ያሉ ምሁራንን፣ አሊሞችን፣
ህብረተሰቡን ሁሉ በማሳተፍ ምክር በመሰብሰብ ጥናት በማድረግ ወደ ስራ እንዴት ይገባ የሚለው መስራት ነው። ሶስተኛ ሙስሊሙ ያላቸው ሌሎች የተለያዩ ጥያቄዎችን ወደፊት መጅሊሱ ማስመለስ እንዲችል ኮሚቴው ይሄንንም ታሳቢ አድርጎ እንዲሄድ ነው። ሌሎች በየጊዜው የሚፈጠሩ አንድነትን ለመከፋፈል ችግር ለመፍጠር የሚፈልጉ ከየትኛውም ወገን ይሁን በይቅርታና በአውፍ በመባባል ስሜት እንዲከድበት መስራት ነው። ይህንን ስንል ግልጽ ማድረግ ያለብን ምንም ሆንኩ ሌሎች እዚህ ያለነው ከሙስሊሙ መፍትሄ አፈላላጊ ኮሚቴ አባል እዚህ ውስጥ የገባ እነዚህ ኮሚቴ ውስጥ የሆን ነው ሰዎች ላይ ኮንፊዥን እንዳይፈጥር ነው። መጅሊስ ውስጥ አይደለም እየገባን ያለነው ስልጣንም አይደለም። ለማህበረሰባችን ከመጨነቃችን ችግሩ እንዲፈታ ከመፈለጋችን የተነሳ በምንችለው ሁሉ ህዝባችንን አሳትፈን ችግሩ እንዲፈታ በኮሚቴ ውስጥ ምንችለውን አድርገን ታሪክ መስራት አለብን ውጤት ማምጣት አለብን በሚል እንጂ ኮሚቴው መጅሊስንም እየተካ አይደለም። ኮሚቴው እኛንም እዛ ውስጥ እየገባን አይደለም። በተባለው መሰረት በአጭር ጊዜ ውስጥ ኮሚቴው የሚያደርገውን ሁሉ አድርጎ ምርጫም ይሁን ሌሎች መጅሊስን የሚያጠናክሩ ነገሮች በአጭር ጊዜ ኮሚቴው ባጠናቀቀበት ጊዜ ለህዝብ ይፋም ይሁን። አላህ ያግዘን። ይሄንን መልእክት የምትሰሙ ሁላችሁም የተሻለ ነገር እንዲሆን እንዲመጣ በዱአም በተግባርም በጥልቦናም በሐሳብም ሁላችንም እንተባበር። ስላለፈው ካነሳን በርካታ ችግሮች አሉ። ከጠቅላይ ሚኒስትሩም ዛሬ ተነጋግተው መንግስት ሙስሊም ማህበረሰብ ጠንካራ ተቋም እንዲኖረው ፍላጎት አላቸው። ይህን ፍላጎት ደግሞ በተግባር እውን እንዲሆን የትኛውም የመንግስት አካል ይህን የሚያደናቅፍ ከሌላውም አካል መኖር የለበትም የሚለውን መልካም ነገርን ማየታችንም ለኛ መልካም ነገር ነው። ተግባሩን አላህ ፍሬ አፍርቶ እንድና ያድርገን። አመሰግናለሁ። ዛሬ ከሙስሊም የሃይማኖት አባቶች ለማዎች ኡስታዞች ጋር በሙስሊም ማህበረሰብ ውስጥ የነበሩ ጥያቄዎች ዘላቂ መፍትሄ እንዲያገኙ ዝርዝር ውይይት አድርገናል። እነዚህ ኮሚቴዎች ባጠረ ጊዜ ስሜታቸውን ገዝቶ ፍላጎታቸውን ገዝቶ ለህዝበ ሙስሊም ችግር ዘላቂ መፍትሄ ማምጣት እንዲችሉ መንግስትም ህዝብም አምኖ አደራ ሰጥቷቸዋል። አደራቸውን እንደማይበሉ ተስፋ ይደረጋል። እንደዚህ አይነት አደራና እድል ሁልጊዜ አይገኝም ሲገኝ